ይስጥልኝ ውድ ተማሪዎች እንደምን አላችሁ? በየሳምንቱ ማክሰኞ፣ ሐሙስና እሁድ በዚህ ሰዓት ለአንድ ሰዓት ያህል ከእናንተ ጋር ቆይታ የምናደርግበት ትምህርታዊና አሳታፊ ዝግጅታችንን ጀምረናል። እንግዲህ ዛሬም እንደተለመደው አንድ መምህር ይዘንላችሁ እዚህ ቀርበናል። መምህራችንን ከመተዋወቃችን በፊት ግን የዛሬዎቹን ጥያቄዎች ለደቂቃዎች ያህል ስክሪን ላይ ተከታትለን ተመልሰን እንገናኛለን። ቀደም ሲል የዛሬዎቹን አምስት የሳይንስ ጥያቄዎች ነበር ተማሪዎች ስክሪን ላይ ስትከታተሉ የነበሩት። እንግዲህ በእነዚህ ጥያቄዎች ላይ ምላሾቻችሁን በስልክ ቁጥራችን 011551 ላይ እደግመዋለሁ፣ 011551 ላይ እየደወላችሁ ምላሾቻችሁን አሳውቁን። እኛም ደግሞ እንዲህ ወደ በኋላ ላይ በቀጥታ መስመራችን የምናገኛችሁ ነው የሚሆነው። መምህራችንን እንተዋወቃቸዋለን። መምህራችን ከዚህ በፊት የስምንተኛ ክፍል የባዮሎጂ ትምህርት ላይ ያተኮሩ አምስት ጥያቄዎችን ይዘውልን መጥተው እዚሁ እንዲሁ አቅርበው ነበረ። ዛሬ ደግሞ የስድስተኛ ክፍል የሳይንስ ትምህርትን ይዘውልን በድጋሚ በመምጣታቸው በጣም አድርገን እናመሰግናለን። መምህር ስሞትን ማን ነበር?
እሺ፣ በድጋሚ ስለጋበዛችሁ አመሰግናለሁ። ስሜ ብሩክ አታኩራቸው ይባላል። የስነ ህይወት አስተማሪ ነኝ። ከሀዋሳ ዩኒቨርሲቲ በ2009 ዓ.ም ነው የተመረኩት። የመጀመሪያ ትምህርት ደረጃው ሁለተኛ ደረጃው ነው። አሁን ያሉበት የትምህርት ዝግጅት ምን ይመስላል? አንደኛ ደረጃ ትምህርቴን የተማርኩት በሞዴል ቁጥር 2 ትምህርት ቤት ነው። ከዛ በአጼ ዜራቁ ትምህርት ቤት ተምሬያለሁ። ቀጥሎም በኃይለማርያም ማሞ የመሰናዶ ትምህርት ቤት ተምሬያለሁ። አሁን በመምህርነት እየሰራሁ እገኛለሁ። እንዲሁም የሁለተኛ ዲግሪን እየተማርኩ ነው። ጥሩ። እንግዲህ መምህር እንግዲህ ወደ መምህርነት ሙያ በተለያየ አጋጣሚ ሊገባ ይችላል፣ በፍላጎትም እንዲሁ ወደ ተለያዩ ሙያዎች ይገባል። እርስዎ ወደ መምህርነት ሙያው ግን ሲገቡ በምን አይነት ሁኔታ ሊገቡ ቻሉ? እኔ ለመምህርነት ከልጅነት ጀምሮ ትልቅ ፍቅር ነበረኝ። ያስተማሩኝ አስተማሪዎቼ አራዮቼ ነበርኩና ወደ ትምህርት እንዲገባ ትልቅ ምክንያት ሆኖኛል። በጣም የሚገራርሙ አስተማሪዎች ናቸው ያስተማሩኝ። ከዛም በተረፈ ደግሞ ቤት ውስጥም ሳጠና ፕሬዘንት ማድረግ መግለጽ በጣም ወድ ነበርና እሱ በጣም አነሳስቶኛል። በተለይ የባዮሎጂ ትምህርት በጣም ወደው ነበርና በዛ ምክንያት አስተማሪ ለመሆን እችያለሁ። እንደው ተማሪ በነበሩበት ወቅት አራዬ የሚሉት መምህር ካለ እንደ ምሳሌ ማንሳት ይችላል? አዎ፣ ከአንደኛ ክፍል ጀምሮ ስማር አራያ የምላቸው አስተማሪዎች ነበሩ። ለምሳሌ መምህር አጸደ ከአንድ እስከ አራት ስማር፣ ከዛ 7 እና 8 ላይ ስማር መምህር ደበበ የሚባል፣ ከዛ ፕሪፓራቱ ላይ እንደዚሁ መምህር አለባቸው የሚባል፣ እነሱ አራያዎች ነበሩ እና ትልቅ አስተዋጽኦ አድርገውልኛል አሁን ላለሁበት ደረጃ። እንግዲህ መልካም የሚባሉ መምህራን ለተማሪዎቻቸውም እንዲሁ አርአያ መሆን ይችላሉ። ታዲያ እርስዎ አሁን በመምህርነት ሕይወት እያሉ ለተማሪዎች ምን ያህል አርአያ ነኝ ብለው ያስባሉ? በተቻለ መጠን አርአያ ለመሆን እሞክራለሁ። ክላስ ሲገባ ከዲሲፕሊን ጀምሮ ተማሪዎቼ ከአንድ ራይቲንግ ጀምሮ በሚገልጽበት ወይ በስነ ምግባርም በተቻለ መጠን አርአያ ሆኖ ለመታየት ጥረት አድርጋለሁ። ሳስተምርም ተማሪዎች ጋር ሬት እንዲያደርግ ብዙ አይነት ሜቶዶችን እጠቀማለሁ እና ተማሪዎችን አሳታፊ ያደረገ ተማሪዎች እንዲከተሉ ከተቻለም ደግሞ ቀድመው እንዲዘጋጁ በማድረግ እና በተለያየ አይነት የማስተማር ዘዴ ትምህርቱን እንዲወዱት ለማድረግ እጥራለሁ እና ከስነ ምግባር ጀምሮ ራሴ ተማሪዎች አርአያ ለመሆን በጣም ጥረት አድርጋለሁ። ያው እንግዲህ ተማሪዎችን ስናስተምር ከቀለም ትምህርቱ ባሻገር በስነ ምግባር ታንጸው የነገ ሀገር ተረካቢ መሆን መቻል አለባቸው። ከዚያ አንጻር መምህራኖችም ጉልህ ሚና መጫወት እንዳለባቸው እናስባለን። እንግዲህ ተማሪዎች አሁን ላይ ደግሞ የተለያዩ የፈጠራ ስራ የመስራት ችሎታ ያላቸው ተማሪዎች አሉ። እነዛን ተማሪዎች ውስጥ በምን አይነት መልኩ ነው ድጋፍ የምታደርጉላቸው? ትምህርቱ በራሱ ተማሪዎች ለፈጠራ እንዲነሳሱ ያደርጋል። አሁን ያለንበት ዘመን ደግሞ የቴክኖሎጂ ጊዜም ስለሆነ በተቻለኝ መጠን እኔ ራሴ የፈጠራ ስራዎችን ሰርቼ አርአያ ለመሆን እሞክራለሁ። እንዲሰሩ አበረታታለሁ። የሚሰሩ ተማሪዎችን ደግሞ በተቻለ መጠን ለመሸለም ለማበረታታትም እሞክራለሁ። እንዲሁም የተሰሩ ላይ አሁን ጊዜው ምቹ ስለሆነ ኦንላይን ላይም ያሉት ኢንተርኔት አክሰስ ባለበት ጊዜ ያን ተማሪዎች እያዩ እንዲሰሩ አደርጋለሁ እና ከቴክኖሎጂ ጋር በጣም የተቆራኘ ጊዜም ስለሆነ ተማሪዎች ቴክኖሎጂን በጣም አታች እንዲሆኑ እንዲሁም እንዲበረቱ እና እንደዛ በተቻለኝ መጠን አግዛቸዋለሁ። ያው ከመምህራንም ባሻገር ደግሞ ወላጆችም እዚህ ጋር ዋነኞቹ ናቸውና ትልቅ ድጋፍና ክትትል ማድረግ እንዳለባቸው እዚህ ጋር ማስገንዘብ እንፈልጋለን። እርስዎ ተማሪ በነበሩበት ወቅት የነበረው የተማሪና የመምህር ግንኙነት እስቲ አሁን ላይ ያለውን እርስዎ ደግሞ መምህር ሙያነት ከተቀላቀሉ በኋላ ያለ የተማሪና የመምህርነትን ግንኙነት በምን አይነት መልኩ ይገልጹታል? እኛ ተማሪ እያለን ግብረ ገብ ላይ በዋናነት የማስታውሰው እሱ ነው። አስተማሪ በጣም እንፈራለን። ኢቭን አስተማሪዎቻችን መንገድ ላይ ከሄዱ ሁሉ እንደበቃለን እና በጣም እንፈራቸው ነበር እና ጥያቄም እንዳሁኑ ነጻነት ተሰምቶን አንጠይቅም ነበር። ነገር ግን ዲሲፕሊን ሆነን ነው ያደግነው። በጣም ስነ ምግባር ላይ ይሰሩ ነበር አስተማሪዎቻችን። የሀገር ፍቅር እንዲኖረን ያግዙን ነበር። ነገር ግን እንፈራቸዋል። የምናከብራቸው ከፍርሃት የተነሳ ነበር። አሁን ላይ ስንመጣ አስተማሪና ተማሪ ጥሩ የሆነ ግንኙነት አለ። ተማሪ አሁን መምህርን አይፈራም። ክላስም ሲገባ ተማሪዎችን እንድትፈሩኝ አልፈልግም፣ እንድታከብሩኝ ነው የምላቸው እና በተቻለኛ አቅም እንዳይፈሩኝ ይጥራለሁ እና ለማስተማር በጣም ምቹ የሆነ ጊዜ ነው አሁን ያለንበት ጊዜ። ለመማርም ለማስተማርም ሁሉ ነገር ምቹ ነው። አክሰስ አለ ለኢንተርኔት የሚፈልጉትን ነገር ለማግኘት እና በትምህርት ረገድ በእውቀት በጣም ጥሩ የሆነ ዘመን ነው። ነገር ግን ግብረ ገብ የሚለው ነገር ተማሪዎች አስተማሪዎችን ማክበር፣ ወላጆቻቸውን ማክበር እሱ ላይ ትንሽ የቀረ ይመስለኛል እና ግብረ ገብ ላይ የበለጠ ቢሰራ
ጊዜው በጣም ጥሩ ነው እና አሁን ተማሪዎች እውቀትን ከስነ ምግባር ጋር አያይዘው መሄድ አለባቸው። ያን ካረጉ በጣም ውጤታማ ተማሪዎች ይሆናሉ ብዬ አስባለሁ። ጥሩ። አዎ፣ እንግዲህ ምንድነው እዚህ ጋር ነገ የተሻለ ትውልድ ለመፍጠር ነገ የተሻለች ኢትዮጵያንም ለመፍጠር አሁን ላይ ሁልጊዜ መሰራት ያለበት ህጻናትና ታዳጊዎች ላይ ነው ብዬ አምናለሁ። ታዲያ ህጻናትና ታዳጊዎች ላይም ሲሰራ ከምን አንጻር ነው? ከስነ ምግባር አኳያ መስራት መቻል አለብን። ስለዚህ ይህ ደግሞ በዋናነት የወላጆች ድርሻ ነው። በቀጣይ ደግሞ መምህራን፣ ማህበረሰብ ሁሉንም ይመለከታል ማለት ነው። ይህንን ደግሞ በአንድነት እንድንሰራ የአክብሮት ጥያቄ ነው። እስቲ መምህራኖች ምን ማድረግ አለባቸው? ምን ይጠበቅባቸዋል? እንደ መምህር ከተማሪዎቻቸው ጋር ባላቸው ግንኙነት በመማር ማስተማሩ ሂደት ላይ ተማሪዎች ከምንላቸው በላይ ለምናደርገው ነገር ትኩረት ይሰጣሉ። ሁልጊዜ ሰውን ማዘዝ በጣም ቀላል ነው። ትልቁ ነገር ራስን መግዛት ነው። ስለዚህ መምህራን ከምንም ቀድሞ ራሳቸውና ዲሲፕሊን ሆነው ስለ ሲጋራ ማጨስ እያስተማረ አንድ አስተማሪ ወጥቶ የሚያጨስ ከሆነ ተማሪው እውቀቱን ሳይሆን የሚከተለው የአስተማሪውን ስነ ምግባር ነው። ስለዚህ ከምንም በላይ ዲሲፕሊን ሊሆኑ መምህራን ሲኖሩ ተማሪዎች ያን እየተከተሉ ይሄዳል። ሁለተኛው በእውቀት ቀድሞ መገኘት አለባቸው። ስለዚህ መምህራን ሁልጊዜ ከተማሪ የተሻለ እውቀት በሁሉም ዘርፍ ባይሆንም አትሊስት ተሽለው ባሉበት በሳብጀክቱ ማስተር ማድረግ አለባቸው። ሁለተኛው በስነ ምግባርም ቀድመን ስንታይ ተማሪዎች ያን እየተከተሉ ይሄዳሉ። ሁለተኛው የመምህር ኃላፊነት ማስተማር ብቻ አይደለም። ለኔ ማስተማር ሰከንዳሪ ነው። መጀመሪያ ባህሪ የተማሪ ባህሪን ማወቅ ማገዝ። ከተለያየ ቤተሰብ ስለሚመጡ በጣም የተለያየ ችግር አለ። ስለዚህ ተማሪን መረዳት መቻል ትልቁ ነገር ነው። ስለዚህ ምናልባት ወላጅ ቤት ውስጥ 3 እና 4 ልጅ ነው የሚኖረው፣ ትምህርት ቤት ግን አንድ ክላስ ውስጥ 30 ወይ 40 ተማሪ ይኖራል። ተማሪ ቁጥር ቢበዛም በበዛ ቁጥር የተማሪ ብዛት ባህሪውም ያን ያህል ይሆናል። ብዙ አይነት ችግር ይኖራል። ስለዚህ የተማሪዎቹን ሁኔታ መረዳት ከዛ ደግሞ መቅረብ፣ ባህሪያቸውን ባወቅን ቁጥር ለመቅጣት ወይ ለመጉዳት ሳይሆን እንዲያስተካክሉ ሪሼፕ እንዲሆኑ ማለት ነው። እና ህጻናት እና ተማሪዎች ብዙ ጊዜ እንደ ችግኝ ናቸው። ችግኝ በአግባቡ ከተያዘ መልካም ዛፍ ይሆናል። ልጆችም እንደዛው በልጅነታቸው ጥሩ ትኩረት ከተሰጣቸው የነገ ሀገር ተረካቢዎች ናቸው። ስለዚህ ያን ማየት ከተቻለ ጥሩ ትውልድ መሆን ይችላል ማለት ነው። ስለዚህ መምህራን ይህ ማድረግ አለባቸው። ጥሩ። እንግዲህ በድጋሚ ተማሪዎች ጥያቄውን ለመመለስ ይረዳቸው ዘንድ ጥያቄዎቹን ስክሪን ላይ ተካለን ተመልሰን እንገናኛለን። መስመራችን ላይ ስልክ አለ። ጥያቄዎቹን ነበር ተከታታይ የተመለስ ነው። ሄሎ፣ ማን እንበል? ሄሎ፣ ማን እንበል? ኬት ነው? ሳራ ማርቆስ እባላለሁ ከአዲስ አበባ። ድምጽሽን ትንሽ ጮክ አድርጊውና በድጋሚ ስምሽን ንገሪ። ሳራ ማርቆስ ከአዲስ አበባ። ሳራ ማርቆስ እንዴት ነሽ? እግዚአብሔር ይመስገን። ሳራ የስንተኛ ክፍል ተማሪ ነሽ? 7ኛ ነኝ። 7ኛ። የዛሬዎቹ የሳይንስ ጥያቄዎች እንዴት አየሻቸው? ጥሩ ናቸው። ምንም አይደለም። የስንተኛውን ጥያቄ ልትመልሽልን አስበሽ ነው የደወልሽልን? አንደኛውን ጥያቄ። እሺ፣ አንደኛው ጥያቄ ስክሪን ላይ ይታያል። ሳራ ምላሽን ስጭ። እሺ። ማለት ከስሜት ተቀብሎ አካለ ወደ ማዕከላዊ ስነ ነርቭ የሚወስደው የነርቭ ህዋስ ምን ይባላል ነው የምለው። ወደኝ ነርቭዋል፣ ለቀስቃሽ ነርቭዋል፣ አእምሮ የስሜት ነርቭዋል ነው ወስዶ የነርቭ ህዋስ ነው የምለው። ስለዚህ ማሳጅ ማለሯ የስሜት ነርቭ ህዋስ ነው። እሺ ሳራ፣ ስለደወልሽ እና ምላሽን ስለሰጠሽን እናመሰግናለን። አጠገብሽ ወላጅ ይኖራል ሳራ? ወላጃው አለ። እሺ እናናግራቸው። ሄሎ ሄሎ፣ ጤና ይስጥልኝ። የሳራ ወላጅ እንዴት ነዎት? እግዚአብሔር ይመስገን። እህቷ ነሽ? እሺ ደህና ነሽ? ደህና። ተማሪ ሰራተኛ? ተማሪ ነኝ። ስለዚህ አንቺም እንዲሁ ትምህርታዊና አሳታፊ ዝግጅታችን ይመለከትሻል፣ እየተከታተልሽ ነው ማለት ነው?
እስቲ እንግዲህ የትምህርት ሊከፈት የቀሩት ጥቂት ቀናት ናቸው። እንዲሁም የ8ኛ እና የ12ኛ ክፍል ትምህርትም ተጀምሯል። ታዲያ እናንተ በአዲሱ የትምህርት ዘመን ትምህርት ለመጀመር ምን አይነት ዝግጅት እያደረጋችሁ ነው ያላችሁት? እንግዲህ የምሰጣንን ትዕዛዞች ተረገን ነው ይፈጽማለን ብለን የተዘጋጀን፣ ራሳችን ደግሞ ለትምህርት ተዘጋጅተናል። ለቤትም ሆነን የተለያዩ መጽሐፍቶችን እያነበብን የራሳችንን አዘጋጅተናል። ርቀታችንን ከኮሮና የራሳችንን መጠበቅ፣ እዛም ከልጆች ጋር ስንገናኝ ርቀታችንን ጠብቀን ነፍሳችንን ደርገን ምርታችንን ብቁ ሆነን እንደምንማር ተስፋ አድርገን እየጠበቅን ነው ቀን እስከሚደርስ ድረስ። አዎ እንግዲህ ትምህርት ተጀመረ ማለት የኮቪድ-19 ወይም የኮሮና ቫይረስ ጠፍቷል ማለት አይደለም አይደለ? ስለዚህ ከሕክምና ባለሙያዎች ሲነገሩንና ስንተገብራቸው የነበሩ ጥንቃቄዎች አሁንም እንዳሉ መቀጠል መቻል አለባቸው። እውነት ነው። ጥሩ። በየቤታቸው ሆነው በቴሌቪዥን መስኮት ለሚከታተሉ ልጆች የምትነግራቸው ሀሳብ ካለ እንቀበልሽ። እሺ፣ ልጆች አሁን ትምህርት ቤት ተከፍተዋልና መምህራኖች እና ወላጆች የሚሏቸውን ነገሮች እንዲተገብሩ፣ ራሳቸውን ከኮሮና እንዲጠብቁ እና በትምህርታቸው ደግሞ ጠንክሮና ጎብዞ እንዲማሩ ርቀታቸውን እንዲጠብቁ እላቸዋለሁ። እሺ፣ በጣም አድርገን እናመሰግናለን ሳራ እና እህቷ ደውላችሁ ስለተሳተፋችሁ። እሺ፣ እኛም በጣም እናመሰግናለን። መልካም ቀን። እሺ መምህር፣ እንግዲህ ሳራ ደውላ የመጀመሪያውን ጥያቄ ምላሽ ሰጥታናለች። እኛ ወደ ጥያቄዎቹ አልሄድንም ገና፣ በቀጣይ ግን ስናያቸው እንዲሁ ምላሽ እየሰጠንበት እናልፋለን። እንግዲህ ትምህርት ሊከፈት ነው፣ በአንዳንድ ቦታዎች ላይ ተከፍቷል፣ ተጀምሯል። የ8ኛ 12ኛ ክፍል ተጀምሯል። ስለዚህ ታዲያ ያው ቅድም እንዳልኩት ትምህርት ተከፈተ ማለት በሽታው ጠፍቷል ማለት አይደለም። ስለዚህ ተማሪዎች ጥንቃቄ ማድረግ አለባቸው። እስቲ ከዚህ አኳያ የሚሉት ነገር ካለ። አዎ፣ በኮቪድ ስጋት ምክንያት ኦልሞስት ላለፉት 8 ወራት ከትምህርት ርቀን ነበር፣ ከፌስ ቱ ፌስ ትምህርት። አሁን እንግዲህ ያው መንግስት ባስቀመጠው አቅጣጫ መሰረት ወደ ትምህርት ቤት ቀስ በቀስ እየተመለስን ነው። ያው ትምህርት ለህይወት በጣም ወሳኝ ነገር ነው። ያልተማረ ህብረተሰብ ወደ ስልጣኔ ለመድረስ ይቸገራል። ነገር ግን ያለንበት ወቅት የስጋት ጊዜ ስለሆነ ያንን መሰረት ያደረገ መሆን አለበት። በእርግጠኝነት ስለ ኮቪድ ሁሉም ህብረተሰብ በቂ የሆነ ግንዛቤ ያለው ብዬ አስባለሁ። አሁን ልዩነቱ ተግባራዊ ማድረግ አለማድረግ ላይ ነው። ስለዚህ በተሰጠው መመሪያ መሰረት ሁሉም ሰው እነዛን ጥንቃቄዎች ማድረግ አለበት። ባለፉት 7 እና 8 ወራት በጣም ይከብዱ ነበር። ከትምህርት ቤት ርቀው ተማሪዎች ከትምህርት ቤት ካለው ነገር መምህራንም እንደዛው እና ያለውን ሁኔታ እናውቃለን ምን ያህል እንደሚከብድ እንደሚያስጨንቅ። አሁን ወደዛ እየተመለስን ስለሆነ በደንብ ጥንቃቄ ማድረግ አለብን። ስለዚህ ሁሉም ሰው ካልተጠነቀቀ መልሶ ደግሞ ከዚህ ከፋ ነገር ሊሆን ይችላል። ስለዚህ እየተጠነቀቀን ወደ መማሩና ወደ ትምህርት መመለስ አለብን። ስለዚህ ሁሉም ተማሪ፣ አስተማሪም፣ ኢቭን ወላጆችም ለተማሪዎቻቸው በየጊዜው መንገር አለባቸው። ስለዚህ መልካም እድል አግኝተናል። ስለዚህ ይህን እድል መጠቀም አለብን። ስለዚህ ኮቪድ ከዚህ በፊት እንደመጡት ወረርሽኞች ይሄዳል፣ ታሪክ ይሆናል። ትልቁ ነገር ግን ታሪክ የምንሰራ እንጂ ታሪክ መሆን የለብንም። ስለዚህ ኦልሞስት አሁን እያለፍ ነው ይመስለኛል የጭንቁን ጊዜ። ስለዚህ ባለቀና በባከነ ሰዓት እንዳንወድቅ በጣም መጠንቀቅ አለብን። ስለዚህ የተጠየቅነው በጣም ትንሽ ነገር ስለሆነ ቀላል ነገር ነው። እሱን ከተገበር በእርግጠኝነት ይህን ጊዜ እናልፈዋለን። ትክክል። ልጆችም እንግዲህ ያው በመምህርም አንደበት ነው ምክር ወደ እናንተ እንዲተላለፍ ያደረግ ነው። ስለዚህ ይህንን ተግባራዊ ማድረግ መቻል አለባችሁ። ጥንቃቄያችሁ አይለይ ነው የምንለው፣ በትምህርት ሰዓትም ቢሆን ማለት ነው። አሁን በቀጥታ ወደ ጥያቄዎቹ ምላሽ ነው የምንሄደው። የመጀመሪያውን ጥያቄ ስክሪን ላይ ተከታትለን እንዲሁም መምህር ደግሞ ከነ ማብራሪያው ምላሹን ይሰጡበታል። ጥያቄውን እንከታተል። የመጀመሪያውን ጥያቄ ነበር ስክሪን ላይ ተከታተል ነው። እንግዲህ መምህራችን ከነ ማብራሪያው ምላሽ ይሰጡናል። መምህር ወደ እርስዎ ልምጣ። እሺ፣ አመሰግናለሁ።
የዛሬዎቹ ጥያቄዎች በየአይነት ናቸው ብዬ አስባለሁ። ሁሉንም አምስትና ስድስት ላይ ፎከስ ቢያደርጉ ሌሎች ተማሪዎችም ይሳተፋሉ ብዬ አስባለሁ። የመጀመሪያው ጥያቄ መልእክትን ከስሜት ተቀባይ አባል አካላት ወደ ማዕከላዊ ስርዓተ ነርቭ የሚወስዱ የነርቭ ህዋሳት ምን ይባላሉ ይላል። እንግዲህ ይህ ከነርቭ ጋር የተያዘ ጥያቄ ነው። በነገራችን ላይ ሰውነታችንን ኮንትሮል የሚያደርጉ የሚቆጣጠሩ ሁለት ስርዓቶች አሉ። ሰውነታችን ውስጥ ወደ 11 የሚደርሱ ሜጀር ስርዓቶች አሉ። ሪፕሮዳክቲቭ ሲስተም፣ ኤንዶክራይን ሲስተም፣ ዳይጀስቲቭ ሲስተም፣ ስኬለታል ሲስተም እያል የምንጠቅሳቸው ከነዛ ስርዓቶች ውስጥ አንዱ የነርቭ ስርዓት ነው። ስለዚህ የነርቭ ስርዓት ሰውነታችን ውስጥ የሚካሄዱ አጠቃላይ ሂደቶችን የሚቆጣጠርና የሚከታተል ነው። ከሱ በተጨማሪ ስርዓተ ዝግጢ ወይም ኢንዶክራይን ሲስተም የምንለውም ይቆጣጠራል፣ ግን ነርቭ ሲስተም በዋናነት የሚቆጣጠር አካል ነው። ስለዚህ ስለ ነርቭ ስርዓት ማወቃችን በጣም ጠቃሚ ነው ማለት ነው። ስለዚህ ስርዓተ ነርቭ በሁለት ይከፈላል፣ ማዕከላዊ ስርዓተ ነርቭ እና ዘርፋዊ ስርዓተ ነርቭ ብለን የምንለው ማለት ነው። ወደ ጥያቄው ስንመጣ ከመልእክትን ከስሜት ተቀባይ ወደ ማዕከላዊ ስርዓተ ነርቭ የሚወስዱ ነው የሚለው። ሀ አጓዳኝ ነርቭ ህዋሳት፣ ለ ቀስቃሽ የነርቭ ህዋሳት፣ ሀ መርሃ የስሜት ነርቭ ህዋሳት፣ መ ወሳዴ የነርቭ ህዋሳት እንላቸዋል። እንግዲህ የነርቭ ህዋሳት በሶስት ይከፈላሉ። የስሜት ነርቭ ህዋሳት ወይም ሴንሰሪ የምንላቸው፣ ሁለተኛው ሞተር ወይም ደግሞ ቀስቃሽ የምንለው እና ሶስተኛው አጓዳኝ ወይም ኮኔክቲንግ የምንለው ማለት ነው። ስለዚህ በሰውነታችን ውስጥ የሆነ መልእክት ከአንድ ሰውነት ክፍል ወደ አእምሮ የሚመጣው ወይ ወደ አንጎላችን የሚመጣው በነርቭ አማካኝነት ነው። ለምሳሌ አንድ ሰው እግሩን ለማንቀሳቀስ ቢፈልግ መጀመሪያ ከእግሩ በነርቭ አማካኝነት ወደ አንጎል መልእክት ይመጣል። ይህን የሚያመጡት ሴንሰሪ የምንላቸው ወይም የስሜት የነርቭ ህዋሳት ይባላሉ። ከዛ አንጎል ጋር ከደረሰ በኋላ አንጎል መጀመሪያ መልእክቱ ምንድን ነው ብሎ አናላይዝ ያደርጋል። ከዛ ከተረጎመ በኋላ ውሳኔ ይሰጣል። ስለዚህ እግር እንዲራመድ ይላል፣ ያን እግራችን ይራመዳል ማለት ነው። ግን እኔ አሁን እንደማወራው ቀስ ያለ ፕሮሰስ ሳይሆን ፈጣን ነው። ስለዚህ ነርቭ በሰከንድ ውስጥ እስከ 30 ሜትር መሄድ ይችላል። ስለዚህ በዛ አይነት ነው የሚሄደው። ሁለተኛው ወሳዴ ወይም ቀስቃሽ የምንላቸው በእንግሊዝኛ ሞተር እንላቸዋለን። ሞተር እንደምናየው በጣም ይፈጥን ነው። ስለዚህ አንጎል ጋር ከደረሰ በኋላ ያ መልእክት ወደሚመለከት የሰውነት ክፍል የሚሄደው በሞተር ወይም ወሳዴ በምንላቸው ነው ማለት ነው። መሀል ላይ ሆነው ደግሞ ሴንሰሪ የምንለውን ወይም ደግሞ የስሜት የነርቭ ህዋሳትና የቀስቃሽ የነርቭ ህዋሳትን የሚያገናኙት አጓዳኝ ወይም ኮኔክቲንግ እንላቸዋለን። ስለዚህ በዚህ መሰረት ከስሜት ተቀባይ አባል አካል ወደ ማዕከላዊ ስርዓተ ነርቭ የሚያመጡትን ወይም የሚወስዱትን ሀመርሃ የስሜት የነርቭ ህዋሳት እንላቸዋለን። ተማሪዎች በዚህ አጋጣሚ እንዲያውቁት ለና መ ተመሳሳይ ናቸው። ቀስቃሽ የነርቭ ህዋሳት ሌላ ስማቸው ወሳዴ ይባላል። ስለዚህ ተማሪዋም በትክክል መልሳለች። ስለዚህ የመጀመሪያው ጥያቄያችን ምላሽ ሀመርሃ ነው ማለት ነው። እሺ፣ ወደ ሁለተኛው ጥያቄያችን ነው በቀጥታ የምናልፈው። ሁለተኛውን ጥያቄ እስክሪን ላይ ተከታትለን እንዲሁ ስንመለስ ደግሞ መምህር ማብራሪያ ስጡናል። መስመር ላይ ስልክ ካለም ተማሪ የምናናገር ይሆናል። ወደ ሁለተኛው ጥያቄ ነበር። ሁለተኛውን ጥያቄ ነበር ስክሪን ላይ ስንከታተል የነበረው። መስመር ላይ ስልክ እንዳለ ተነግሮናል። ሄሎ፣ ማን እንበል? የቅዱስ ሙልጌታ። የቅዱስ ሙልጌታ ከአዳማ። የቅዱስ ደህና ነህ? ደህና። የዛሬዎቹ የሳይንስ ጥያቄዎች እንዴት ነበሩ? ጥሩ ናቸው። ጥሩ ናቸው። እሺ፣ ስንተኛውን ጥያቄ ልትመልስልን ነው የቅዱስ? የሁለት የሁለተኛውን ጥያቄ የሁለተኛው ጥያቄ ስክሪን ላይ ይታያል። አንተ ደግሞ ምላሽን ስጠን። እሺ፣ ማርሱ የሚሆነው ሀ ነው። ምክንያቱም ለማገናዘብ፣ ለማስተዋል እና የመሳሰሉትን እንትን የሚጠቅመን ቀዳማ አንጎሀ። እሺ፣ ወደ በኋላ ላይ መምህር እንዲሁ በጥያቄው ላይ ምላሽ ሰጥቷል። ቅዱስ፣ ጊዜህን በምን አይነት ሁኔታ ነበር እያሳለፍክ ያለው? የእረፍት ጊዜህን? የእረፍት ጊዜ እያነበብኩኝ እንዲሁም የተለያዩ ነገሮችን ለምሳሌ እየሞከርኩኝ እየተጫወትኩኝ ቤቴ ውስጥ ሳልወጣ ጫፍ ማስኬን እለብሳለሁ። ደግሞ ከቤቴ አልወጣም፣ ድንገት እንኳን በወጣ ያስማት እለብሳለሁ። ስለዚህ በኮሮና ምክንያት ቤት የተቀመጥክባቸው ጊዜያት የባከኑ አይደሉም ማለት ነው። በአግባቡ ጊዜህን ተጠቅመህበታል።
ጥሩ። እስቲ የቅዱስ ታዲያ አሁን ትምህርት ሊጀመር ነው አይደለ? አዎ። ምን አይነት ዝግጅት እያደረክ ነው? የተለያዩ ለምሳሌ የቀጣይ ክፍሎችን መጽሐፎችን እያነበብኩ ነው። ጥሩ። የቅዱስ አጠገብህ ወላጅ ይኖራል? አይ የለም። እሺ፣ ስለደወልክና ስለተሳተፍክ በጣም አድርገን እናመሰግናለን። መልካም ቀን። እሺ፣ ሰላም። ተማሪ ቅዱስ ከአዳማ ደውሎ የሁለተኛውን ጥያቄ ሞክሯል። መምህር ደግሞ ጥያቄው ላይ ምላሽ ከነ ማብራሪያ ይሰጥበታል። መልካም። እንግዲህ አንጎላችን ሰውነታችን ውስጥ ካሉ ወሳኝና ሬስትለስ ከሆኑ ወይም እረፍት ከሌላቸው የሰውነት ክፍላችን አንዱ ነው። እንግዲህ አንጎላችን በአማካኝ 1.5 ኪሎ ግራም ነው የሚመዝነው። የሰውነታችንን 2% ነው የሚሆነው በክብደት። ነገር ግን የሰውነታችን 20% ኦክሲጅን ወይም ኢነርጂ ይጠቀማል። እንግዲህ አንጎላችን በጣም ውስብስብ ነው። ሳይንቲስቶች አንጎላችንን ከዩኒቨርስቲ ጋር ያመሳስሉታል፣ በጣም ውስብስብ ስለሆነ እና ሰውነታችን ውስጥ አስበን የሚሆን ሳናቅ የምንሰራቸው ስራዎች በሙሉ በአንጎላችን ቁጥጥር ስር ነው ያሉት እና አንጎላችን እንደምናየው ወጥ ሳይሆን በሶስት ፓርቲ የተከፈለ ነው ማለት ነው። ስለዚህ ቀዳማይ መሂልና ዳህራይ አንጎል እንለዋለን። ቀዳማይ በእንግሊዘኛ ፎር ብሬን የምንለው ነው። መሂል አንጎል ወይም ሚድ ብሬን የምንለው ነው። ዳህራይ አንጎል ከመጨረሻ አካባቢ ያለው የአንጎል ክፍል ነው፣ ወይም ሃይንድ ብሬን እንለዋለን። ቀዳማይ አንጎል በሰዎች ላይ በጣም ትልቁ የአንጎል ክፍል ነው። ኦልሞስት አሁን ካለው 80% የሚሆነውን የአንጎላችን ክፍል ይይዛል። ስለዚህ ከፊት ጀምሮ እስከ ኋላ ድረስ ያለውን የአንጎላችን ክፍል ይይዛል ማለት ነው። ኦልሞስት አብዛኛው ፐርሰንት የአንጎላችን ክፍል በቀዳማይ አንጎል የተያዘ ነው። ሁለተኛው መሂል አንጎል እንለዋለን። መሂል አንጎል መሀል ላይ የሚገኝ ነው። መሀል ላይ ለማለት ነው መሂል፣ ወይም መሀል ላይ ወይም ሚድ ብሬን ማለት እንችላለን። ሶስተኛው ዳህራይ አንጎል የመጨረሻ ላይ የሚገኝ የአንጎል ክፍል ነው። ዳህራይ አንጎል ብዙ ጊዜ ከባላንስ ጋር እና ኢኩሊብሪየም ጋር የተያዘ ስራዎች የሚሰራ ነው። በእርግጥ ዳህራይ አንጎል ክፍልፋይ ያለው ለሁለት ይከፈላል። ቀዳማይ አንጎልም እንደዚሁ ለሶስት ይከፈላል። ሰዓቱን የተወሰነ ለማሳጠር ከማስታወስ ማስተዋልና ማገናዘብ ጋር የተያዙ ተግባራትን የሚቆጣጠር የአንጎል ክፍል የቱ ነው የሚለው፣ ሀ ቀዳማይ አንጎል፣ ለ መሂል አንጎል፣ ሐ መሮሃ ዳህራይ አንጎል፣ መ ሰረሰርጌ አንጎል ይላል። እንግዲህ ማስተዋስ፣ ማገናዘብ፣ ማስተዋል ከቋንቋ ጋር ከእይታ ጋር የተያዙት ስራዎችን የሚሰራው ቀዳማይ አንጎል ነው። ስለዚህ ከነዚህ ጋር የተያዙትን ስራዎች ቀዳማይ አንጎል ይሰራል። እንደው እንደ ተጨማሪ ለማድረግ ቅድም እንዳልኩት ሰዎች ላይ ኦልሞስት 85% የአንጎላችን ክፍል በቀዳማይ አንጎል ነው የተያዘው። ሌሎች እንስሳት ላይ ግን ስናይ ቀዳማይ አንጎላቸው በጣም ትንሽ ነው። እነሱ ላይ ዳህራይ አንጎላቸው ነው ትልቅ እና ይሄ የሆነበት ምክንያት አለ። ይሄ በደንብ እንድናስብ በደንብ እንድናስተውል ነው ሰዎች ላይ። ስለዚህ አፈጣጠራችን ራሱ ከሌሎች እንስሳት የተለየ ነው። እንደ አዞና ሌሎች እንስሳት ላይ ስናይ ዳህራይ አንጎላቸው በጣም ትልቅ ነው። ለምን? ሚዛናቸውን ለመጠበቅ ሮጦ ለመያዝ ያስችላቸዋል። ስለዚህ ማሰብ ማገናዘብ የማይችሉት እንስሳት ላይ ቀዳማይ አንጎላቸው በጣም ትንሽ ስለሆነ ነው ማለት ነው። ስለዚህ በትክክል ተመልሷል። ተቅዱስ አመራ በትክክል ተመልሷል። በጣም አድርገን እናመሰግናለን። መምህር ጥሩ ማብራሪያ ነው እየሰጡን ያሉት። በዚህም ደግሞ ተማሪዎች ጥሩ ግንዛቤ እያገኙ እንዳሉ ተስፋ እናደርጋለን። ወደ ሶስተኛው ጥያቄ ነው የምናልፈው። ሶስተኛው ጥያቄ እስክሪን ላይ ተካለ ስንመለስ እንዲሁ መምህር ማብራሪያ ይሰጡበታል። ሶስተኛውን ጥያቄ ነበር የተከታተል ነው። መስመራችን ላይ ስልክ አለን። ሄሎ፣ ማን እንበል? ስሜ ለያን ጀማል። ሄለን፣ አዲስ አበባ። ሄለን ነው ያልሽ? ለያን ጀማል። ለያን ጀማል። እሺ፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። እሺ፣ ለያን ስንት አመትሽ ነው? 10። የስንተኛ ክፍል ተማሪ ነሽ? 4 የዛሬው እንግዲህ አምስተኛ እና ስድስተኛ ክፍል ላይ ትኩረት ያደረጉ የሳይንስ ጥያቄዎች ናቸው። ለመሳተፍ ነው የደወልሽው አይደለ? አዎ። እሺ፣ እስቲ የስንተኛውን ጥያቄ ነው ተሳተፊው? የሶስተኛው። ጥሩ። የሶስተኛው ጥያቄ ስክሪን ላይ ይታያል፣ እስቲ መልሽልኝ። እሺ፣ ስክሪን ላይ። እሺ። በስርዓተ ፀሐይ ውስጥ ከሚገኙ ፕላኔቶች ውስጥ ከመጠን ትልቁ ፕላኔት የቱ ነው? ነው
ሜርኩሪ ለቬነስ ሐመርሃ ሳተርን ለጁፒተር ነው። ሜርኩሪ የሆነው ለጁፒተር ነው፣ ምክንያቱም ጁፒተር በስርዓተ ፀሐይ ካሉ ፕላኔቶች ሁሉ ትልቁ እሱ ስለሆነ መልሱ ለጁፒተር ነው። እሺ፣ በጣም አድርገን እናመሰግናለን። ጎበዝ፣ በትክክል ነው የመለሹም። እስቲ እንግዲህ እንግዲህ አራተኛ ክፍል ተማሪ ነሽ አንቺ፣ የአምስትና የስድስተኛ ክፍል እየሞከርሽ ነው። በዛ ላይ ደግሞ ከጥሩ ማብራሪያ ጋር ነው የመለስሽልን። ያጠናን ዘዴሽ ምን ይመስላል ለሌሎች ተሞክሮ እንዲሆን? እኔ የማጠናው ጊዜን በደንብ ከፋፍዬ ነው። የማጠናበት ጊዜ አለ፣ የጨዋታ ጊዜም አለኝ። ጊዜን አሁን ኮሮና ስለሆነ ትምህርት ሊጀመርም ስለሆነ በደንብ እየተዘጋጀሁ ነው ያለው። እንደ ስታድጊ ምን መሆን ነው የምትፈልጊው? እኔ አርክቴክቸር። እሺ፣ ስለዚህ ለዛ ሙያ የሚረዱሽን ነገሮች ልምምድ ታደርጊያለሽ ካሁኑ? አዎ፣ ለሱ የሚጠቅመኝ ነገር በብዛት ስዕል መሳል በጣም እወዳለሁ። ቤቶችን፣ ህንፃዎችን እስራለሁ። ጎበዝ። አሁን ትምህርት ሊጀመር ነው አይደለ? አዎ። ስለዚህ ምን አይነት ዝግጅት እያደረግሽ ነው ለአዲሱ የትምህርት ዘመን? ለአዲሱ የትምህርት ዘመን አሁን የአራተኛ ክፍል ስለሆነ የአራተኛ ክፍል መጽሐፎችን እየገዛሁ ማገዝ አጋዝ መጽሐፎችን እያነበብኩ እገኛለሁ። በየቤታቸው ሆነው ዝግጅታችን ለሚከታተሉ ልጆች ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ። እሺ፣ ልጆች አሁን ኮሮና ጠፍቷል ብለው መዘናጋት የለባቸውም። ያንን ነው የምመክራቸው። በደንብ ትምህርታቸውን የሚያግዝ ነገርም እንዲያረጉ ነው። በጣም እናመሰግናለን። በርቺ፣ ጎበዝ ልጅ። እንግዲህ አንቺን በትክክል መልሰሽዋል፣ መምህርም ማብራሪያ ይሰጡበታል። በደንብ ተከታታይ። እሺ፣ እሺ። መልካም ቀን። መልካም ቀን። እሺ፣ መምህር እንግዲህ በእድሜ ማነስ ያለች ልጅ ናት የደወለችልን፣ የአራተኛ ክፍል የአስር አመት ተማሪ። ሆኖም ግን ጥያቄውን በትክክል መልሰዋለች፣ ደግሞ ከጥሩ ማብራሪያ ጋር ነው። እንደዚህ አይነት ትውልዶችን ማፍራት ደስ ይላል። እንደዚህ አይነት ችሎታ የማብራራት ብቃት ያላቸውን ዜጎች ማፍራት እንግዲህ ይህ የወላጆችና የመምህራን ትልቅ ጉልህ ሚና የሚታይበት ነው። ደስ ይላል። ወደ ሶስተኛው ጥያቄ ማብራሪያ እንለ። እውነት ነው፣ በጣም ደስ ይላል። ተማሪዎቻችን እኛ እንደዚህ እንዲሆኑ ነው የምፈልገው። እንግዲህ በተለይ ተማሪዎች አሁን ወደ አስትሮኖሚ በጣም ሽፍት እያደረጉ ነው እና ብዙ ማውቃቸው ልጆችም አስትሮኖሚ ላይ በጣም ያነባሉ። ኢንተረስቲንግ የሆነ ፊልድ እየሆነ ነው ኢትዮጵያ ውስጥ። በጣም ብሉም እያደረገ ነው፣ እየበዛ ነው። ደስ ይላል በጣም። ስለዚህ በደንብ ጨምሪበት ነው የምላት። ወደ ጥያቄው እንሂድ። ሶስተኛው ጥያቄ በስርዓተ ፀሐይ ውስጥ ከሚገኙ ፕላኔቶች ውስጥ በመጠን ትልቁ ፕላኔት ዳሽ ነው ይላል። እንግዲህ ሰዎች በጥንት ጊዜ መሬት ትልቋ ፕላኔት ናት ብለው ያስቡ ነበር እና በዝሆን ጀርባ ላይ ነው ያለችው ብለው ያስቡ ነበር እና ስለ መሬት አውጥተው አይጨርሱም ነበር። ከዛ ግን ከስልጣኔ ጋር እየጨመረ እየተያዘ ሲመጣ ስለ ፀሐይ ማወቅ ጀመሩ። ከዛ አለፍ ሲል ስለ ጨረቃ እና ፀሐይ ትልቋ ናት ብለው ያስቡ ነበር። አሁን ግን ስልጣኔና እውቀት እየጨመረ ሲመጣ ከዚህ ያለፈ ነገር እየበዛ ሄደ። አሁን ዩኒቨርስ በጣም ውስብስብና ከ80 ቢሊዮን በላይ የሆኑ የሴሊያል ቦዲስ እንዳሉበት ተደርሷል። አሁንም እውቀት እየጨመረ ሲመጣ ከዚህ የበለጠ ነገር ሊሆን ይችላል። ስለ ስርዓተ ፀሐይ ስናወራ ስርዓተ ፀሐይ ወይም ሶላር ሲስተም የምንለው ፀሐይንና አጋሮቿን ፕላኔቶችን የያዘ ነው። ፕላኔቶችን ብቻ ሳይሆን ትናንሽ ፕላኔቶችን ወይም ድዋርፍ ፕላኔቶችን የምንለው እነሱን ብቻ ሳይሆን እነ ኮሜት፣ አስትሮይድ የምንላቸውን እና ሜቴሮይድ የምንላቸውን ሌሎችን ጨምሮ የያዘ ቦታ ነው። ምስል አለ እዚህ ጋር መመልከትም እንችላለን። ለሶስተኛ ጥያቄ የተዘጋጁ ሁለት ምስሎች አሉ፣ እነሱን መመልከት እንችላለን። እርስዎም እንዲሁ ማብራሪያ እየሰጡ እንቀጥላለን። እሺ፣ ልክ ነው። ምስሉ የበለጠ ያብራራዋል። እንግዲህ ስርዓተ ፀሐይ ፀሐይን ሴንተር ወይም ማዕከል አድርጎ ፕላኔቶችን አስትሮይዶችና ኮሜቶችን ሌሎችንም ፓርቶች የያዘ ቦታ ነው። እንግዲህ ፀሐይ በጣም ትልቅ ኮከብ ናት። በእርግጥ ከፀሐይ የሚበለጡ በጣም ብዙ ከዋክብት አሉ። በነገራችን ላይ ቢጫ ሆነን ነው አሁን ፀሐይን የምናያት። ተማሪዎችን ብዙ ጊዜ ሲሉ ቢጫ አድርገው ነው የሚስሯት። ነገር ግን ትክክለኛ የፀሐይ መልክ ዋይት ነው። ዋይት ድዋርፍ ስታር ትባላለች እና ከፀሐይ በብዙ ጥፍ የሚበልጡ ሌሎች ከዋክብት አሉ። እኛ ባለንበት የስርዓተ ፀሐይ ግን ፀሐይ ትልቋ ኮከብ ናት እና ሌሎቹ ፕላኔቶች በመጠን ከፀሐይ በብዙ ጥፍ ያንሳሉ። ስለዚህ አንድ ላይ ሆነው ፕላኔቶች ከፀሐይ አንድ ሺኛ ይሆናሉ ማለት ነው። በጣም ትንሽ ነው። ወደ ጥያቄው ስንመጣ ምንም እንኳን ፕላኔቶች ከፀሐይ ይነሱ እንጂ እርስ በርሳቸው እኩል አይደለም፣ መጠናቸው ይለያያል። በጣም ትንሽ፣ መካከለኛ፣ ትልቅ እያል መክፈል እንችላለን። ስለዚህ ወደ ጥያቄው ስንመጣ ሀ ሜርኩሪ ይላል።
ሜርኩሪ እንግዲህ በጣም ትንሿ ፕላኔት ናት በእኛ ስርዓተ ፀሐይ ውስጥ። ኦልሞስት ከ 2439 ኪሎ ሜትር አካባቢ ነው ራዲየሷ፣ በጣም ትንሽ ነው። ስለዚህ ጨረቃ የላትም ሜርኩሪ፣ እና ለፀሐይ በጣም ቅርብ የሆነች ፕላኔት ናት። አሁን በምስሉ ላይ እንደምናየው ስርዓተ ፀሐይን ስንል ይሄ ምስል ይበለጠ ያስረዳል። ፀሐይ አለ፣ ፕላኔቶች አሉ፣ ኮሜት አለ እንደምናየው፣ አስትሮይዶች አሉ። እና እነዚህ በትንሹ ለመግለጽ የስርዓተ ፀሐይ አካላት ናቸው። ስለዚህ ካያችሁት ከፕላኔት ውስጥ በጣም ትንሹ ክብ ነገር ካያችሁ በእርግጠኝነት ሜርኩሪ ናት። ስለዚህ ሜርኩሪ በጣም ትንሽ ሆናት ለቬነስ ይላል። በነገራችን ላይ ሜርኩሪ በአማርኛ አጣርድ ትባላለች። ለቬነስ ወይም ሞርኒንግ ስታር እንላታለን። በአማርኛ ኮከብ አጽባ ወይም የንጋት ኮከብ ትባላለች። ቬነስን በቀላሉ በአይናችን እናያታለን። በተለይ አሁን ባለንበት ወቅት ተማሪዎች ጠዋት ፀሐይ ሳትወጣ 11 ሰዓት አካባቢ ቬነስን ማየት ይችላሉ እና በአይናችን ማየት ይችላል። እንደ አጋጣሚ 3-4 አይቻታለሁ። ስለዚህ ፀሐይ ሳትወጣ ሳይወጣ ማየት ይቻላል፣ ምክንያቱም የፀሐይ ብርሃን ስለሚጋርዳት። አንዳንዴ ደግሞ ፀሐይ ከገባች በኋላ ትታያለች። ለዛ ነው የንጋት ኮከብ የተባለችው። ቬነስን በተመሳሳይ ሁኔታ ምንም አይነት ጨረቃ የላትም። ከሜርኩሪ ቀጥሎ የምትገኝ ለፀሐይ ቅርብ የሆነች ፕላኔት ናት። በፀሐይ ዙሪያ ለመዞር 225 ቀን ይፈጅባታል። ሜርኩሪ 88 ቀን ነው የሚፈጅባት። ሶስተኛው ስንመለከት ሳተርን ሐመር ውሃ ላይ ያለው ሳተርን እንግዲህ ሁለተኛው ግዙፍ ወይም ትልቅ ፕላኔት ነው። ጋዝ ጂያንት ፕላኔት እንለዋለን። ከፀሐይ በጣም ሩቅ ነው እና ስድስተኛው ፕላኔት ነው። ሳተርን ወደ 62 የታወቁ ጨረቃዎች አሉት። ነገር ግን ትልቁ የስርዓተ ፀሐይ ፕላኔት አይደለም። የሳተርን በአማርኛ ዛህል እንለዋለን። መ ስንመጣ ጁፒተር እንግዲህ በጣም በመጠን ትልቅ የሆነ ፕላኔት ነው። ሳተርንና ጁፒተር ቀለበታማ የሆነ አካል አላቸው። ጁፒተር የታወቁ ወደ 69 የሚደርሱ እንትን ጨረቃዎች አሉ። እንደምናውቀው የእኛ መሬት አንድ ጨረቃ ብቻ ነው ያለው ያሉት። ነገር ግን አንዳንድ ፕላኔቶች እንደ ጁፒተርና ሳተርን በጣም ብዙ ጨረቃዎች አሉት። ስለዚህ ጁፒተር በመጠን በጣም ትልቁ ፕላኔት ነው። ከዚህ በተጨማሪ ያው ተማሪዎች የበለጠ እንዲያነቡ ለማድረግ ሳተርንና ጁፒተር ላይ የዳይመንድ ዝናብ ነው የሚዘንበው። ስለዚህ ይሄ በጣም ለየት ያደርገዋል። ኃይለኛ የሆነ ቅዝቃዜ ስላለ ጁፒተርና ሳተር ኡራኑስንም ጨምሮ በኔፕቱን ላይ እንደዛ የዳይመንድ ዝናብ እንደሚዘንብ ነው ሳይንቲስቶች የሚገልጹት። እንግዲህ ጁፒተር አንዴ በፀሐይ ዙሪያ ለመዞር 11 ዓመት ይፈጅበታል። ስለዚህ 11 ጊዜ መሬት ትዞራለች በፀሐይ ዙሪያ ማለት ነው፣ አንዴ ጁፒተር እስከሚዞር። ሳተርን ጋር ስንመለከት ደግሞ 29 ዓመት ይፈጃል። ስለዚህ በመጠን ስለሆነ አሁን የተጠየቀ ነው ጁፒተር ትልቁ የስርዓተ ፀሐይ ፕላኔት ነው ማለት ነው። ስለዚህ ሶስተኛው ጥያቄያችን በትክክል ያው ተማሪዋ መልሰዋለች፣ መ ነው ማለት ነው። ወደ አራተኛው ጥያቄ ነው የምናልፈው። አራተኛውን ጥያቄ ስክሪን ላይ እየተከታተልን ነው የምንገኘው። ከዛ ደግሞ መምህር አሁን ባብራሩበት መልኩ ምላሹን እንዲሁ አብራርተው ይነግሩናል። አራተኛውን ጥያቄ ነበረ ስክሪን ላይ የተከታተልነው። የዛሬዎቹ የሳይንስ ጥያቄዎች እንግዲህ መምህር በጥሩ ሁኔታ እያብራሩ ነው ያሉት። እናንተም ጥሩ ግንዛቤ ታገኛላችሁ፣ ማስታወሻ መያዝ እንዲሁ ደግማችሁ እንድታነቡ ይረዳችኋል። መምህር ወደ እርስዎ እንምጣና ወደ አራተኛው ጥያቄ እንላል። እሺ፣ አራተኛው ጥያቄ በፀሐይ ዙሪያ የሚዞሩና ወደ መሬት ከባቢ አየር ሲቀርቡ በሚፈጥሩት ሰበቃ ነደው የሚጠፉ ሰማያዊ አካላት ዳሽ ይባላሉ ይላል። ሀ አስትሮይዶች፣ ለ ጅራታም ከዋክብት፣ ሐመር ውሃ ተወርዋሪ ከዋክብት፣ መጨረቃዎች ይላል። እንግዲህ ቅድም እንዳልኩት ስርዓተ ፀሐይ ፕላኔትና ፀሐይን ብቻ አይደለም የያዘው፣ ሌሎች እንዲሁ በፀሐይ ዙሪያ የሚዞሩ አካላት አሉ። አብዛኞቹ ከአለት የተሰሩ ናቸው። ሀ ላይ ስንመለከት አስትሮይዶች ይላል። አስትሮይዶች የአለታማ የሆኑ ድንጋዮች ናቸው። ከ10 ሜትር አንስቶ እስከ 530 ኪሎ ግራም ሊመዝኑ ይችላሉ። 530 ኪሎ ሜትር ማለት ከዚህ ባህር ዳር ወይም ከዚህ አርባ ምንጭ ማለት ነው። ስለዚህ በመጠናቸው በጣም ትልልቅ ነው። ምናልባት ምስል ስላለ እሱ ላይ ማየት እንችላለን። ይህ እንደምታዩት አስትሮይድ ነው፣ ወደ መሬት እየተጠጋ ያለ ነው። ሳይንቲስቶች በየጊዜ ፎርካስት ያደርጋሉ። አሁን ባለንበት በ2020 ብዙ ወደ መሬት የተጠጉ እና የመጡ አስትሮይዶች አሉ። ከዚህ በኋላም በጣም ብዙ የሚጠበቁ አስትሮይዶች አሉ።
እና ብዙ ጊዜ አስትሮይዶች የሚገኙት በማርስ እና በጁፒተር መካከል ባለው አካባቢ ነው። የአስትሮይድ ቤልት እንለዋለን። እና በጣም በብዙ ሺህ የሚቆጠሩ አስትሮይዶች አሉ። ለላይ ስንመጣ ጅራታም ከዋክብት ይላሉ ይላል። ጅራታም ከዋክብት በእንግሊዝኛ ኮሜት እንላቸዋለን። ኮሜቶችም የአለት አይነቶች ናቸው። ግን ከአስትሮይድ የሚለዩት ኮሜቶች ወይም ጅራታም ከዋክብት የተሰሩት ከደስትና ከአይስ ነው፣ ወይም ከበረዶና ከአቧራ ነው። ስለዚህ ለየት ያደርጋቸዋል። በመጠናቸውም ከአስትሮይዶች ያንሳሉ፣ ከ20 ኪሎ ሜትር አይበልጡም። እና አንዳንድ ጊዜ ጅራታም ከዋክብት ከአይስና ከደስት ስለሆነ የተሰሩት በፀሐይ ዙሪያ ሲዞሩ ቫፖራይዝ ሊሆኑ ይችላሉ፣ ይተናሉ። ስለዚህ በዚህ ጊዜ ነደው ከምህዋራቸው ሊስቱ ይችላሉ። ስለዚህ ነደው በሚሄዱበት ጊዜ ጭራ የሚመስል ነገር ወይም ጅራት የሚመስል ነገር አላቸው። በዚያ ምክንያት ጅራታም ከዋክብት ተብለዋል። ሀመሯ ላይ ስንመጣ ተወርዋሪ ከዋክብት ይላል። ተወርዋሪ ከዋክብት ወይም ሜትሮይድ እንላቸዋለን። ሜትሮይዶች እንግዲህ ከአስትሮይዶች ወይም ከጅራታም ከዋክብት ተሰብረው የመጡ አለቶች ናቸው። ስለዚህ አስትሮይዶች ወይም ጅራታም ከዋክብቶች ምህዋራቸውን ስተው ሲመጡ ሜትሮይዶችን ወይም ተወርዋሪ ከዋክብትን ይፈጥራሉ። እዚህ ጋር እንደምናየው በምስሉ ላይ ወደ መሬት እየመጣ ያለ የተወርዋሪ ከዋክብት ነው። በነገራችን ላይ በተለምዶ ከዋክብት እንላቸዋለን እንጂ ከዋክብት አይደሉም፣ ግን ስለሚያበሩ ከዋክብት ይመስላሉ። ስለዚህ በእንግሊዝኛ ሹቲንግ ስታር እንላቸዋለን፣ ወይም ፋየር ቦል ይላቸዋል። በተጨማሪ እሳት የሚመስል ነገር ስላላቸው፣ ስለዚህ ሲመጡ ወደ መሬት ሲመጡ ሁለት አይነት ነገር ነው ሊፈጠር የሚችለው። መጀመሪያ ሙሉ በሙሉ ነደው ሊጠፉ ይችላሉ። ወደ መሬት ከባቢ አየር ሲጠጉ ሙሉ በሙሉ ነደው ሊጠፉ ይችላሉ። ነደው ከጠፉ ሜቴር እንላቸዋለን። አንዳንድ ጊዜ ግን ነደው ከመጥፋታቸው በፊት መሬት ላይ ሊወድቁ ይችላሉ። እንደዛ የሚወድቁ ከሆነ ደግሞ ሜቴሮይትስ እንላቸዋለን። ዞሮ ዞሮ ሜቴር ወደ መሬት የሚመጣ የአለት አይነት ነው ማለት ነው። ስለዚህ ትክክለኛ መልሱ ሀመር ውሃ ይሆናል ማለት ነው። እሺ፣ የአራተኛው ጥያቄ መልሳችን ሀመር ውሃ ይሆናል ማለት ነው፣ ተወርዋሪ ኮከቦች የሚለው ማለት ነው። ወደ አምስተኛው ጥያቄ እንለፍ። ሰዓታችንን ለመጠቀም ነው እንግዲህ፣ በደንብ ተማሪዎቹ ይበልጥ ማብራሪያ ይጠቅማቸዋል በሚል ነው። ወደ አምስተኛው ጥያቄ በቀጥታ እንለፍ። ኦኬ፣ ከዛሬዎቹ አምስት የሳይንስ ጥያቄዎች የመጨረሻውን አምስተኛ ጥያቄ ነበር ስክሪን ላይ የተከታተል ነው። መስመራችን ላይ ስልክ አለን። ሄሎ፣ ማን እንበል? ሄሎ፣ ማን እንበል? ቤዛዊት አስማማ ከፍኖተ ሰላም። ቤዛዊት ከፍኖተ ሰላም፣ እንዴት ነሽ? ቤዛዊት፣ ድምፅሽን ትንሽ ከፍ አድርጊልን። ደህና ነሽ? ደህና ነኝ። የስንተኛ ክፍል ተማሪ ነሽ ቤዛዊት? የስድስት ወር ወደ ሰባት። እሺ፣ ስለዚህ ተምረሽ ያለፍሻቸው ጥያቄዎች ናቸው። አዎ። የስንተኛውን ጥያቄ ልታብራሪልን አስበሻል? የአምስተኛውን ጥያቄ ባብራራ። ጥሩ፣ አምስተኛው ጥያቄ ላይ ደርሰናል። ስክሪን ላይ እየታየ ነው፣ ምላሽን ስጭን። እሺ ቤዛዊት፣ መቀጠል ትችያለሽ። እሺ፣ ከሚከተሉት የመሬት ክፍሎች ውስጥ በመጠኑ ትልቁን ድርሻ የያዘው የት ነው የሚለው ጥያቄያችን። አ የመሬት ቅርፊት፣ ለ የመሬት እምድርት፣ አመርሃ የመሬት ማዕከል፣ መ ከርሰት ነው የሚለው ስለዚህ መልካችን የሚሆነው የመሬት እምብርት ነው። የመሬት እምብርት የምንለው ከመሬት ክፍሎች ውስጥ ትልቁ መጠን የሚይዘው ክፍል ሆነ መልካችን የሚሆነው እምብርት የሚለው ይሆናል ማለት ነው። ጎበዝ ቤዛዊት፣ በትክክል መልሰሽዋል። እንግዲህ ተማሪዎች የተማሩትን ነገር እንደዚህ በደንብ ተረድተው ማብራራት ሲችሉ ደስ ይላል። አንቺም ደውለሽ ስለተሳተፍሽ እናመሰግናለን። ከሰዓት አንጻር ብዙ ልናወራሽ አልቻልንም። መልካም ቀን ይሆንልሽ። እሺ፣ እናንተም መልካም። እሺ ቤዛዊት፣ መምህር ወደ እርስዎ እንምጣ። እሺ በቀላሉ ለማስረዳትና ጊዜያችን ለመጠቀም ወደ መልሱ ልሂድ። እንግዲህ መሬት አሁን እኛ እንደምናያት ፍላት አይደለችም። ወደ ላይ በጣም ብዙ ኪሎ ሜትር እንደምትርቅ ሁሉ ወደ መሬት ውስጥም ጥልቅ ነው። ስለዚህ ወደ ታች በጣም ብዙ ኪሎ ሜትር ይሄዳል። እንግዲህ አስትሮኖሚ ከመሬት አንስቶ ወደ ላይ የሚያጠና ሳይንስ ነው። በጣም ግዙፍ የሆነ እና ጥልቅ የሆነ ትምህርት አይነት ነው። ልክ እንደዛ ስለ መሬት የሚያጠና ደግሞ ጂኦሎጂ የሚባል ትምህርት አለ።
ስለዚህ በዛ ሳይንስ ስለ መሬት ውስጥ ያወቃቀር ስርዓት ትልቅ ጥናት እያደረጉ ነው። እንግዲህ መሬትን በአቮካዶ መመሰል እንችላለን። አቮካዶ እንደምናውቀው ኃይለኛ ኒውትረንት ያለው ኃይለኛ ፕሮቲንና የተወሰነ ኢንቪዚብል የሆነ ፋት አለውና ጠቃሚ የሆነ ምግብ ነው። መሬትንም ልክ እንደዛ ማየት እንችላለን። በአግባቡ ከያዝናት በጣም ጠቃሚ የሆነ ነገር ትሰጠናለች። እንግዲህ እዚህ ጋር ምናልባት ከታያችሁ አቮካዶ ሶስት ላየር አለው። የመጀመሪያ ከላይ ያለው ፓርት የማይበላው ሽፋኑ ፓርት አለው። ስለዚህ ይህ ሽፋን አቮካዶ የሚሸፍነው ፓርት ነው። ልክ እንደዛ መሬት ላይ ከላይ ያለው ፓርት ክረስት ወይም የመሬት ቅርፊት የምንለዋለን። ስሙ እንደሚያመለክተው ቅርፊት ነው። በእርግጥ እስከ 100 ኪሎ ሜትር ድረስ ወደ ታች ሊወርድ ይችላል እና በአብዛኛው ጠንካራ ከሆኑ አለቶች የተሰራ ነው። ሁለተኛው ላይ እንደምናየው የሚበላው ፓርት አለ። ስንነካው ስስ የሆነ ፓርት አለ። ልክ እንደዛ ከመቶ ኪሎ ሜትር ወደ ታች ወደ መሬት ስንወርድ ሁለተኛውን የመሬት ላይር እናገኘዋለን። ይሄ ደግሞ ማዕከላዊ መሬት ወይም ማንትል እንለዋለን። ስለዚህ የመሬት ማዕከል ሁለተኛ ላይ የሚገኝ ነው። እስከ 2900 ኪሎ ሜትር ድረስ ሊርቅ ይችላል። አንዳንድ የቀለጡ አለቶችን ይዟል፣ እንዲሁም አንዳንድ ጠቃሚ የሆኑ ማዕድናትን ይዟል። ሶስተኛውና የመጨረሻው የመሬት ክፍል ኮር እንለዋለን፣ ወይም እምብርተ መሬት ወይም የመሬት እምብርት እንለዋለን። የአቮካዶ እንደምናውቀው ፍሬው በጣም ጠንካራ ነው። ልክ እንደዛ የመሬት ውስጠኛው ፓርት የቀለጡ አለቶችን የያዘና በጣም ጠቃሚ የሆኑ ነገሮችን በውስጡ ያካተተ ነው። እንደ ኒኬልና አይረን ከመሳሰሉ የተሰራ ነው። ኃይለኛ የሆነ ቴምፕሬቸር አለው። እስከ 7200 ዲግሪ ሴንቲግሬድ ድረስ ሊደርስ ይችላል። ስለዚህ በጣም ወደ ጥልቅ ወደ መሬት ውስጥ ይሄድን በመጣን ቁጥር በጣም አስፈላጊና ወሳኝ የሆኑ ኤሌመንቶችን እናገኛለን። ስለዚህ የመሬት ፓርቶችን እንደዚህ በዚህ አይነት ሁኔታ ማየት እንችላለን። ስለዚህ በመጠን ትልቁ ድርሻ የያዘው የመሬት ፓርት ኮር ይባላል። እስከ 4700 ኪሎ ሜትር ድረስ ወደ ታች ሊሄድ ይችላል እና በጣም ጥልቅ የሆነ የመሬት ክፍል ነው። ስለዚህ ትልቁን ድርሻ የያዘው የመሬት ክፍል የመሬት እምብርት ወይም ኮር ይባላል። ስለዚህ ተማሪዋን በትክክል ምላሹን አግኝታለች። እንደዚህ ደግሞ ተማሪዎች ይበልጥ እንዲረዱት በእንደዚህ አይነት ምሳሌ ማስተማሩ የተሻለ ነው። በቀላሉ ተረድተውታል ብለንም እናስባለን። መምህር፣ እስቲ አሁን ወደ ጥያቄዎቻችንን ጨርሰናል። ወደ መጨረሻው ሰዓት ላይ እየደረስን ነው። እየሰሩት ያሉት ነገር ካለ በዚህ ሰዓት ምን እያደረጉ ነበር ጊዜዎትን ያሳለፉት? በእርግጥ ይህ ጊዜ መጀመሪያ አካባቢ ትንሽ ያጨናንቅ ነበር። ብዙም ስለ ኮቪድም እውቀት ስላልነበረን እና ስትረስ ነበረው። ከዛ በኋላ ግን የተረጋጋው ሲመጣ የጀመርኩት መጽሐፍ ነበረ። ለተማሪዎች አጋዥ መጽሐፍ እያዘጋጀው ነበር እና ኦልሞስት 2 ዓመት ሞልቶታል ሳዘጋጅ እና ለትምህርቱ እንዲያዘጋጃቸው አንዳንዱ አማርኛ የተወሰነ አማርኛ ስናወራ ቀላል ይመስላል፣ ግን ትምህርቱ ላይ በተለይ ሳይንስ ትምህርት አንዳንድ ቃላቶቹ ትንሽ ለተማሪዎች ይከብዳሉ እና ከዛ ተነስቼ ለምን አጋዥ መጽሐፍ ባዘጋጅ የበለጠ ለትምህርቱ ተማሪዎች እንዲያግዛቸው በሚል ሁኔታ መጽሐፍ አዘጋጅቻለሁ። የመጽሐፉ ርዕስ ንቃት ይሰኛል። እንግዲህ አንደኛ ከገባንበት መጽሐፉን እንዲሁ ስክሪን ላይ ማየት እንችላለን። አምጥተውልናል። እሺ። አዎ፣ ነው ምስሉ ላይ ብናየው መጽሐፉ በውስጡ ስለያዘው ነገር ጠቅለል አድርገው ይንገሩን ለተማሪዎች እንዲጠቅማቸው። አዎ፣ እንግዲህ ንቃት ከስሙ ስንነሳ ንቃት ነው ያለው። በሁለት ምክንያት ነው ንቃት ልል የቻልኩት። አንደኛ አሁን ከገባንበት ከኮቪድ ሁኔታ በጣም እንድንነቃቃ ያደርገናል። ስለዚህ ወደ ትምህርት እየተመለስ ነው፣ ተማሪዎችም ንቅትክት ብለው እንዲማሩ የሚያደርግ ነው። ስለዚህ ነቃ እንዲሉ የሚያደርግ ነው። ሁለተኛ ደግሞ የሳይንስ ትምህርት ወደውት እንዲማሩት የሚያደርግ ነው። ስለዚህ በሳይንስ ክላስ ላይ በጣም ንቁ ሆነው እንዲማሩ የሚያግዝ ነው። ወደ ይዘቶቹ ስንመጣ ያው ፎከስ ያደረገው ስድስተኛ ክፍል ላይ ነው። ለሚኒስትሪ ኤግዛም የሚያዘጋጅ ነው። በዘንድሮ ዓመት 2013 ላይ ስድስተኛ ክፍል የሚገቡ ተማሪዎች የሚኒስትሪ ወይም የክልል ፈተና እንደሚወስዱ ይጠበቃል። ስለዚህ እነሱን ሴንተር ያደረገ ነው። ነገር ግን ከአራተኛ ክፍል ጀምሮ ያሉ ተማሪዎች ቢያነቡት በጣም ይጠቀማሉ ብዬ አስባለሁ። መጨረሻው ቻፕተር ላይ አሁን ስላወራው ስለ ስርዓተ ፀሐይ የሚል መጽሐፉ ላይ አለ። ያንን ሰፋ ባለ መልኩ ተማሪዎች እንዲያዩት የተዘጋጀ ነው። ከዛ ውጭ እያንዳንዱ ምዕራፍ ላይ በተቻለ አቅም ተማሪዎችን ወደውት እንዲያነቡት የሚስብ እና እስካሁን ከነበሩ መጽሐፎችም ትንሽ ለየት ያሉ ያልነበሩ ይዘቶችም የተጨመሩበት ነው እና ጥሩ። መጽሐፉ ምን ደረጃ ላይ ነው ያለው? መጽሐፉ አሁን ወደ ህትመት ደረጃ ላይ ለማሸጋገር ጥረት እያደረኩ ነው። ወደ 240 ፔጅ ነው። ከለር ፕሪንት ለማድረግ ነው የማስበው። ሞር ምስል ቢኖር አሁን ስክሪኑ ላይ እንዳየ ነው። ሞር ምስል ገላጭ እንዲሆን ስዕላዊ እንዲሆን ነው ሀሳቢ እና ከለር ቢሆን ለተማሪዎች አትራክቲቭ ይሆናል ብዬ አስባለሁ። ግን ትንሽ ከውጭ አንጻር ሊከብድ ይችላል እና ሜይ ቢ ስፖንሰር ካለ ያው
ትውልድ ላይ መስራት ትልቁ የዜግነትም ኃላፊነት ስለሆነ እና እንደዚህ አይነት ስፖንሰር የሚያደርጉ ሰዎች ካሉ በከለር ፕሪንት ለማውጣት ጥረት አደርጋለሁ። አለብዛ ግን በተቻለ አቅም ዋይቲንግ ብላክ ቢሆንም የተወሰነ ቁጥሩን ለመጨመር ነው። ስለዚህ ወደ ህትመት አሁን እየተጠጋ ነው። በእርግጥነት በአጭር ጊዜ ውስጥ ለተማሪዎች ትርሳል ብዬ አስባለሁ። መልካም መምህር፣ እርስዎም እንግዲህ በተባባሪነት እዚህ መጥተው ለተማሪዎች በፍቃደኝነት ጊዜውን መስዋዕት አድርገው እንደዚህ ትምህርት በማስተላለፉም እንዲሁም ደግሞ ከመምህርነት ከማስተማሩ ባሻገር ደግሞ ተማሪዎች እንደ አጋዥነት ይጠቅማቸዋል በማለት እንዲህ አይነት መጽሐፍቶችንም ለማዘጋጀት መነሳሳቱን ሳናደንቅ ማለፍ አንፈልግም። ዛሬም እዚህ ተገኝተው ለሰጡን ማብራሪያ በጣም አድርገን እናመሰግናለን። እኔም በጣም አመሰግናለሁ። ተማሪዎች፣ የዛሬ ትምህርታዊና አሳታፊ ዝግጅታችን የተከታተላችሁትን ይመስል ነበረ። በዝግጅቱ አብራችሁ ቆይታ ያደረግኩት ሳምራይ ግርማ ከመለስ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ደህና ሁኑ።